ሁለት የፍጹም ቅጣትን ታስቆጠርክ። በፕሪሚየር ሊጉም 11ኛ ጎልህ ነውና እንዴት ነው የዘንድሮ ጉዞ? ለጎል በጣም ቀርበሃል። አዎ ያው አልሐምዱሊላህ ያው ከጓደኞቼ ጋር ሆነን ያው ጎል ለማግባት ነው እንደ አጥቂ ጀስት ነው የሚያጣርኩ ያለሁት። ሞርግን ቲሜ ደግሞ ሲያሸንፍ ይበልጥ ደስ ይለኛልና በዚህ ማል ደግሞ እኔም ጎል ያስቆጠርኩ በመሆኔ በጣም ደስ ብሎኛል። በቡርን ውስጥ እንግዲህ 1-0 ከመራችሁ በኋላ ከፍተኛ የሆነ የጎል ሙከራዎችን አድርጋችሁ ነበርና ላንተ በጣም ወሳኙ ጎል የትኛው ነው? ሁለተኛው ወይስ አንደኛው ጎል? ያው አንደኛው ጎል ወሳኝ የምትለው መጀመሪያ ማለት ታችን ያሉት እነሱ በነጥብ ያው ጫዋታውም ከባድ እንደሚሆን እኛም ገምተን ነበር። እስቲ መጀመሪያው ጎል ሲገባ እነሱም ደግሞ ከፍተው እንደሚጫወቱ ያንንም ገምተን ነበርና ያው ሙጂብ በየአመቱ እያደገ ነው እየተለወጠ ነው ይባላልና ይሄንም ደግሞ አምናም ሊጉ ውስጥ ከሚቋረጥ ድረስ ብዙ ጎሎችን አስቆጥራል። ዘንድሮም እየመራ ነውና የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ ሆነ ጨርሳሉ ብለ ታስባለ? እንግዲህ ኢንሻአላህ ያው ጀስትኛ የተነሳ ነው ጀስት ለዋንጫ ደረጃ ውስጥ ሆነን ለመጨረስ ነው። ዋንጫ ፉክክር ውስጥ ሆነን ለመጨረስ ነው። ያው እንደ አጥቂ እኔ የሚጠበቅብኝን ለማድረግ ነው ጠንክሬ እየሰራ ያለሁት። ያንንም ደግሞ የሚሆነው የቡድን ጓደኞቼ ሲያግዙኝ ነው የተሻለ ነገር ሰራለሁ ብዬ ማስበውና ኢንሻአላህ። አመሰግናለሁ።